የሚቀየር ነገር ነው ይዤላችሁ የመጣሁት። በዚህ በኮሮና ሰዓት ሁላችንም ቤታችን ውስጥ በሆንበት ሰዓት ኦንላይን ስራ ወይም ኦንላይን መኒ ስራ እንዴት ለመስራት እንደምችል አሳያችኋለሁ። እኔም ብዙ ቪዲዮዎች አይቻለሁ፣ ግን ያው ለኛ ብዙ በቀላሉ የሚገኙ ነገሮች አልሆኑም። ዛሬ ግን በቀላሉ እንዴት ማግኘት እንደምችል ነው ይዤላችሁ የመጣሁት። ዛሬ ሁለት ነገሮችን ይዤላችሁ መጥቻለሁ። ግን ሁለቱንም በቴሌግራም ነው። ትንሽ ከበድ ሊላችሁ ይችላል። በቴሌግራም ቡት ነው ሁሉ ነገር መሰራው። ብር ማግኛውን በቢትኮይን፣ ኤልቲሲ፣ ኢቲኤች እነዚህ ማተብ ሆነ እኔ እንግዲህ ለማስረዳት ትንሽ ከበድ ይላሉ፣ ግን ክሪፕቶ ከረንሲዎች ናቸው። ክሪፕቶ ከረንሲ ማለት ዲጂታል ብሮች ናቸው። አሁን እኛ የምንይዘው ወረቀት የሆነ ብር ነው ወይም በሳንቲም ነው። ከዚህ እነዚህ ግን ቢትኮይን ማለት የዲጂታሉ ዓለም የኮምፒውተራይዝድ ብሮች ናቸው ማለት ነው። ከዚህ በላይ እንግዲህ ለማስረዳት ጉግል ሰርች ማለት ትችላላችሁ። እኔ ብዙም ያው ትንሽ ከበድ ይላሉ ለማስረዳትና እንዴት ማግኘት እንደምችል አሳያችኋለሁ። ሊንኩን ከሁለት ቻናሎች አሉኝ። ኦንላይን መኒ የሚል አለ፣ ኦንላይን መኒ ኢትዮ የሚል አለ። ዲስክሪፕሽን ላይ ማግኘት ትችላላችሁ። ሌላኛ ከፈልጋችሁ ደግሞ ሙሉ የቴክኖሎጂ ወሬዎች የሚወሩበት ሃይቴክ አለ። እሱንም በዲስክሪፕሽን ላይ አስቀምጥላችኋለሁ። ነካ አድርጋችሁ ማግኘት ትችላላችሁ። አሁን ለምሳሌ ለኩልት አለ። የመጀመሪያው ላሳያችሁ። መጀመሪያ ቡት እናከዋለን። ከዛ ስታርት መጀመሪያ ስታርት ይላል ለእናንተ ለናሳየው። መጀመሪያ ግን ስታርት ስትሉት 5 ቻናሎች ይመጣሉ። 5 ቻናሎች ጆይን ካላችሁ በኋላ ነው ቼክ የምትሉት። እኔ መጀመሪያ ቼክ ስላደረኩኝ ነው። እናንተ ሲወጣላችሁ እንደዛ ማለት ስላላችሁ ከዛ በየቀኑ ቦነስ ያላችሁ መጨመር ስላላችሁ ብሩ ነው። ለምሳሌ ቦነስን በለው ይሄው እንደምታዩት $2.5 ሰጥቶኛል በአንድ ቀን። ያያችሁት you have received 0.0021 BTC ማለት is equals to $2.5 ነው። በየቀኑ $2.5 ማውጣት ትችላላችሁ። አሁን ለምሳሌ ከሁሉም ላሳያችሁ። አካውንት ማለት የራሳችሁ ያላችሁ ብር መጠን ነው። አሁን ለምሳሌ 42 አለኝ እኔ። ሪፌራል ማለት ደግሞ ለሰው ሪፌራል ስታደርጉ እንደምታዩት ምንም አይነት ሰው ሪፌራል አላደረኩም፣ ግን ለአንድ ሰው ሪፌራል ካደረኩኝ 0.00121 ቢቲ ይሰጠኛል ማለት ነው። ይሄ ማለት ደግሞ $2.5 ነው። ለአንድ ሰው $2.5 ይሰጠኛል ማለት ነው። ከሰጠኝ በኋላ $40 መድረስ አለበት። እቺ 2.5 ተጣጣሙ $40 ለማድረስ አለበት መጀመሪያ ለመውጣት። ይሄ ደግሞ በሁለት ሳምንት ውስጥ ምንም ሳሰሩ ቦነስ ይችላል። ለሰው ሳልኩ ቦነስ በየቀኑ በየ4 ሰዓቱ ቦነስ እያላችሁ በ14 ቀን ውስጥ $40 ይደርስላችኋል። በሁለት ሳምንት ውስጥ $40 ማለት ነው። በኢትዮጵያ አሁን ያለው በንዛሬ 36-35 ነው። 40 በ35 እና ብዙ 1400 አካባቢ ነው። 1400 በጣም በሰዓት ቁጭ ለነች በነካን ማግኘት ማለት በጣም ጥሩ ነገር ነው። እንደምትይው በኔ አስተያየት በጣም ጥሩ ነገር ነው የምለው። እናንተ እንደምትመቻችሁ ተመቻችሁ፣ ካልፈለጋችሁ ማተው ትችላላችሁ። ግን መጀመሪያ ብሎክቼን ወይም ኮይንቤስ የሚባለው አፕ ያስፈልገናል ብሩ ለማውጣት ማለት ነው። እዚህ ጋር ዝም ብለን ሰርተን መልፋት የለብንም። ያገኘነው ብር አሳያችሁ። ኮይንቤስ እንደምትመቻችሁ ዋሌት የምትለው ከመታየት እዚህ ጋር ካላችሁ ዋሌት or ኮናሚ የሚለውን ማግኘት ትችላላችሁ። ኮኖሚ ዋሌት ፋይሎቹን በቀደም ባልኳችሁ ቻናሎች የቴሌግራም ቻናሎች ላይ ማግኘት ትችላላችሁ። ዲስክሪፕሽን ላይ ሊንኩ አስቀምጥላችኋለሁ። ከዚህ ላይ እንወስዳለን። ኮይንቤስ ዋሌት ይላል እንደምታዩት። ከዚህ ላይ እንትናችንን እንወስድና አሁን ለምሳሌ ሪሲቭ ለማለት አሁን ቢትኮይን የምንቀበል ከሆነ ቢትኮይን ላይ እዚህ ጋር እንደምታዩት ከኪዋር ኮድ ታች የተሰጠናል። እቺን ኮፒ ኤንድ ሼር አድርገን ለእንቱን ልክልታለን ማለት ነው። ኮፒ ኤንድ ሼር ልበለው። ከዛ ለቴሌግራም ከዛ ለቡቱ ሴንድ እናደርገዋለን ማለት ነው። መጀመሪያ ግን ሴት ዋሌት ማለት ነበረብኝ፣ ይቅርታ። ሴት ኤንድ ቼንጅ ዋሌት። ከዛ ከዚች ጋር ኮፒ እናድርገው። ኮፒ ከዛ ይቅርታ ትንሽ ስልኩ ችግር ስላለበት ነው በጣም ያስቸገረኝ ያለው። አሁን ፔስት እንለዋለን። አሁን ይሄ ዋሌት አድሬሳችን ሰክሰስፉል ሆና ማለት ነው። በዚህ ዋሌት ቁጥር ይገባልናል ማለት ነው። ብራችን $40 ከደረሰ አባውት ሚለው። ስለዚህ ቡት ያለን መረጃ ማጠናከር ከፈለገን ሰፖርት አለ እዚህ ጋር ዊዝድሮ የምትለው ነው ዋናችን። $40 ከደረሰ ሚኒማሙ ዊዝድሮል አማውንት ኢዝ 336 BTC ነው። ምክንያቱም $40 ማለት ነው። $40 በታች መጣት አንችልም። ስለዚህ ለሰው
መላክ እንችላለን። ከዛ ደግሞ ቦነስ በየቀኑ የተቀበለን ብራችን መስራት እንችላለን ማለት ነው። ዊዝድሮ ካለን በኋላ በኮይንቤዝ አካውንታችን ይገባል። ከዛ ፔፓል አካውንት እንከፍትና ፔፓል በኢትዮጵያ ውስጥ በአሁኑ ሰዓት አዋሽ ባንክ ነው ያለው። በአዋሽ ባንክ መውጣት እንችላለን ወይ ደግሞ በቀጣይ ቪዲዮ ማመጣላችሁ የሆነ አፕ ይኖራል ወደ ሞባይል ካርድ የሚቀየርልን ነው ያለንን ብር 1000 ብር ሞባይል ካርድ ይሰጣል ማለት ነው። የ1000 ብር ሞባይል ካርድ እንግዲህ ተጠቀሙት። ቀጣዩን ቦት ደግሞ ሳሳያችሁ ዛሬ የሚገራረም ቦቶች ነው ይዤላችሁት ያለው ዳይኖ ፓርክ ይባላል። ዳይኖ ፓርክ ተጫውተን የምናገኝበት ነው። ያው ዳይኖ ፓርክ ስታርት ልበለው። ይሄ መጀመሪያ ነው ላሳያችሁ እንግሊሽ። ከዛ እንደምታዩት ዳይኖሰር ባላንስ ማርኬት ፕሌስ ሲቲንግ ፋርም ሪፌራል ጌም ኤንድ ሄልፕ የሚላለ ከመጀመሪያ ከሁሉንም ላስረዳችሁ። ዳይኖሰር ማለት ዳይመንድ የሚያመርትልን ነው። ዳይመንድ ላይ አሳያችሁ። ዳይመንድ ባይ ዳይኖሰር እንለዋለን። በጣም እንደምታዩት እዚህ ጋር ዲሜትሮዶን የሚባል አለ 499 ብር ነው። 35 ዳይመንድ በሰዓት ውስጥ ያመርታል። ራፕተር የሚባል አለ 5000 ብር ነው። 400 ዳይመንድ ፐር አወር ያመርታል። እንደዚህ ነገሮች አሉ። ከዛ አሁን ለምሳሌ ባላንስ ደግሞ ያለ ሂሳብ ነው። 750 ዌልካም ቦነስ አለኝ። ምንም አይነት ብር የለኝም ዊዝድሮ የሚደረግ የሚወጣ ማለት ነው። አሁን ላሳያችሁ እንዴት እንደምንሰራ። መጀመሪያ ዳይኖሰር እንሄዳለን። 700 ሰጥቶኛል። ከ700 ላይ ስለዚህ እቺ መቶ እችላለሁ ማለት መጀመሪያ መታት እችላለሁ። እቺን አንዴ ባይላታለሁ። ይሄው እንደምታዩት ሰክሰስፉል ሆኛለሁ ማለት ነው። አሁን ይሄኛው ከአንድ ሰዓት በኋላ እየተመለስኩኝ ወይ ደግሞ በ24 ሰዓት ውስጥ የተመለስኩኝ ቦነስ ለማግኘት ስል ፋርም እነካለሁ። ፋርም ከነኩ በኋላ ኮሌክት ዳይመንድ እለዋለሁ። የሰራው አምጣልኝ ነው። አሁን እንደምታዩት ይኸው በሰከንድ ውስጥ አንድ ዳይመንድ ሰርቶልኛል። እንደምታዩት ይኸው ኮሌክት ብለው አንድ ዳይመንድ አግኝታል ይለኛል። ይኸው አያችሁ ዩ ሃቭ ኮሌክትድ 1 ዳይመንድ አለኝ። ማርኬት ፕሌስ ገባና ብዙ ከሰበሰብኩኝ በኋላ 100 ዳይመንድ $1 ነው። 100 ሲሞላልኝ አሁን ያለኝ አንድ ዳይመንድ ተፍሎና አይቀይርልኝም። ግን ልክ 100 ሲኖረኝ 100 ዳይመንድ ይሄ በጣም ቀላል ነው። በአንድ ሰዓት ውስጥ 100 ዳይመንድ ትንሽ በጣም ይመጣል። አሁን አንድ ደቂቃ ራሱ ስላልፈጀ ነው አንድ ብቻ የሰራው። ይሄን ካረገን በኋላ ይቀይርልናል ማለት ነው። ማርኬት ፕሌስ ላይ ቼንጅ እንለዋለን። ሪፌራል እንደምታዩት ሪፌራል ለሰው ማላክ ነው። ለሰው ስንልክም ይሰጠናል። ግን ለሰው የላክ ነው ይሄ የሚለየው። ይሄን ይሰጠናል $200 ኤንድ አንዷን እቺ የሙዝ ጣጫ መስል ነገር ይሰጠናል። የሙዝ ጣጫ መጠቀም ጌም ለመጫወት ማሳያችኋለሁ። ጌሙ ጋር ስንደርስ ግን ሪፌራል ዝም ብሎ ስታርት ብሎ መተማት አይችልም። ቢያንስ ለአንድ ቀን ቦነሱን መሰብሰብ ይኖርበታል። ጓደኛችሁ ሪፈር የምታደርጉለት ሰው ማለት ለእናንተ እንዲሰጣችሁ ከሱ ላይ ነው የቆረጠው ይሰጣችሁ። ሲቲንግ አለው የራሱ ሙሉን ሲቲንጉ ማየት ትችላላችሁ። ጌም ላይ እንገባለን። ጌም ላይ ገብታችሁ ነው ቦነሱን የምታዩት። አሁን ቦነስን በለው እንደምታዩት $65 እና አንድ ዳይኖ ፓርክ ቢቲሲ የምትባላለች የዳይኖ ፓርክ ሳንቲም ናት። ሰማያዊያ የግድ 1000 መኖር አለበት ብራችሁን ለማውጣት። አሁን ትንሽ የተሸገርኩት እሷ ነው። እሷ በጣም ትከብዳለች። አንዳንድ ሰጠው በየቀኑ አንዳንድ ሰጠው ትንሽ ጊዜ ሊፈጅባችሁ ይችላል። ግን ሙዟ ካላችሁ ጌም ካሸነፋችሁ ሊሸጣችሁ ይችላል ማለት ነው። እነዚህ ጌሞች አሉ። ላኪ ነምበር የሚባል አለ። ላኪ ነምበርን ባሳያችሁ ከ1 እስከ 30 ባሉት ቁጥሮች ውስጥ እንሞላና እድለኛ ከሆነን አንድ ዳይኖሰር እንደምታዩት 5000 እና $400 የሚሰጠን ዳይኖሰር ይሰጠናል ማለት ነው። እዚህ ጋር ፕሌስ ዩር ቢት ብለን በራችን የምንፈልገውን ከ1 እስከ 30 ቁጥር ያለውን ይሆናል ብለን የገመትነውን ማስቀመጥ እንችላለን። ከደረሰን ካልደረሰን ግን ያው ተበልተን መሄድ ነው ማለት ነው። ያለን አማራጭ ሌላ ጌም አለን። እነዚህ ፒፒ ባትል የሚባሉ እነዚህም ቁጥር እየመደብክ ነው ጭተወቃ የተለያዩ ነገሮች አሉት። ሎተሪም አለው። እድል ዕጣ ነው። ቁማር ማለት ነው። ሌላ ቅንም ነገር የለውም። ግን ብራችሁን መሰብሰብ ትችላላችሁ። እንደዚህ እያደረጋችሁ ምንም ጌም ሳትጫወቱ ቦነስ እና ሪፌራል ከዛ ዳይኖሰራችሁ የሚያመርተውን ዳይመንድ ፋርም በማድረግ ማለት ነው። ለዛሬ የነበረው ቪዲዮ ይሄን ይመስላል። ሰብስክራይብ ማድረግ እንዳትረሱ። ከዚህ በኋላ መለቃችሁ ቪዲዮዎች ቶሎ እንዲደርሳችሁ ቤሏን ሂት አድርጓትና ኦል ላይ ማድረግ ትችላላችሁ። ሰላም ባይ